እንዳይደገም የሚከተሉት እናቶች ልጆቻቸው ከፊታቸው ላይ ያደጉ እቤታቸው ፊት ለፊት ስራ ያዙ እንዲቀጥሉ የእናቶች ለቅሶ እንዲቆም በፖለቲካ ልዩነት መታሰርና መገደል መቆም አለበት። ወገኖቼ እናቶቻችንን የምንወድ ከሆነ የማንኛችንም እናት የልጇን መከራ አትፈልግ። ስለዚህ ይሄ ለውጥ ሲመጣ በዚህ ለውጥ ያቆረፉ በዚህ ለውጥ የተነገጡ በዚህ ለውጥ ሌላ ነገር የሚያስቡ ይኖራሉ። ይሄ ለውጥ ግን የቂም የበቀል መወጫ ለውጥ አይደለም። ይሄ ለውጥ ወደፊት አሻግረን የምናይበት ኢትዮጵያ እንደገና ገናና ሆና ያንድ ቤተሰብ ልጆች ሆነን የምንኖርባት አይኔም ሌላው ባጥፊነት በህግ የምንቆምባት እንጂ ማንንም በመሰለው እንደ ጥጃ ያሰረ ቢገርፈን ሀገር እንዳትቆም የሄለው ከቂምና ከበቀልጣ ነው ማለት። በዚህ 27 አመት ውስጥ ወቀሳና እርግማን ማቅረብ የሚያስችል አቅምና መረጃ አለ። እሱ አሁን ተቃሚ አይደለም። ይሄ ለውጥ እንዲመጣ ግን እኔ ለምሳሌ አሜሪካን ሀገር ነበር የምኖረው። እኔ አሜሪካ ስኖር እዚህ በመጻፋቸው የተለየ ሐሳብ በማቅረባቸው ያለ ምክንያትም ጭም በየእስር ቤቱ እየተዘጉ ጥፍራቸው የተነቀለ መውለድ ያቃታቸው እናቶቻቸው ማየት ያልቻሉ በስር ቤት ሆነው ወላጆቻቸው የሞቱባቸው እነሱ ታስረው አንድ አመት በመላቸው ቁጥር እኔ 100 ማይል ወደ ኢትዮጵያ እየቀረብኩ መጥቻለሁ። ምክንያቱም በእነሱ መከራ ተሻግሬ ነው እዚህ የደረስኩት። ስለዚህ በዚህ አዳራሽ ውስጥ ያላችሁ በመጻፋችሁ ሐሳባችሁን በመግለጻችሁ ለኢትዮጵያ ቀን በማሰባችሁ በሌላ እስር ተረሰባችሁ ኢትዮጵያውያን እዚህ ከኔ ኋላ ያላችሁ አንድ ጊዜ ቆማችሁ አክብሮታችንን እንድትቀበሉ በአክብሮት ጠይቃችኋለሁ። እነዚህ ከስር ወጥተው ዛሬ ቂምና በቀልን ሳይሆን ኢትዮጵያን አስቀድመው ለይቅርታና ለፍቅር ተዘጋጅተዋልና እነዚህ ቪክቲሞች ናቸው። ለኢትዮጵያ ሲሉ ግን በደላቸውን ረስተው ለፍቅር ለሀገር ለመስራት እንደገና ቆመዋልና ጨብጭቡላቸው ባካችሁ። ወገኖቼ ያሳለፍነው ፖለቲካ ጉዞ በማንነት ላይ ያነጣጠረ ነበር። ማንንም በሄረሰብ ከማንንም በሄረሰብ አይበልጥም በኢትዮጵያ ውስጥ። ማንንም ቋንቋ ከምንም ቋንቋ አይበልጥም በኢትዮጵያ ውስጥ። እኩል ነን። የጋራ ቋንቋ የተለያየ ቋንቋ አለን። ያ ጌጣችን ነው። ከዚህ በኋላ ግን የመነጣጠያ መንገድ የሆነ አንተ ከዚያ አንተ ከዚህ እየተባለ የመከራችንን ቀን እናቀርባለን እንጂ በማንነት ፖለቲካ ህይወታችንን ማጨለም የለብንም። አማራነትን፣ ኦሮሞነትን፣ ትግሬነትን፣ ወላይታን፣ ከምባታን፣ ጋምቤላን፣ ሀዲያ የኢትዮጵያ ብርቅ ልጆች ናቸው። መለያቸው መታወቃቸው ኢትዮጵያዊነት ብቻ መሆን አለበት። ምክንያቱም አሁን ያለፈው ሁሉ ቀርቶ ሁላችንም በብሔር ማሰብ ስለጀመር ይሄ ወደ አደገኛ አቅጣጫ የሄደ የምንበሻሸቀው በብሔረሰብ የምንጣላው በብሔረሰብ ትኩረታችን በሙሉ አጠበነዋል። ከዚህ እንውጣ። ማንንም የማንን ባህል ማንንም የማንን ቋንቋ መርገጥ ማፈን አይችልም። በኢትዮጵያ ውስጥ በኢትዮጵያዊነት በእኩልነት የመኖር ግዴታ ነው ያለብን። አማራጩ ሰፊው ኢትዮጵያዊነት የተሻለ ስለሆነ ነው። እንገጠል እንለያ የሚለው ሐሳብ አስፈሪ ነው። የሚያስፈራው ስለምንለያ ብቻ አይደለም፣ ተለያይተንም መኖር ስለማንችል እንጫረሳለና። መለያየት መፍትሄ አይደለም። መፍትሄው በጋራ በእኩልነት በነጻነት እንደ ኢትዮጵያዊ ከኖር ከኛ የተሻለ ሀገር የትም የለም። በጣም የሚያኮራ ሀገር አለን። አንዳንዴ ለፖለቲካችን ማሳመሪያ ብለን
ኢትዮጵያ እንዳገር እዚህ ደርሳለች። ኢትዮጵያ እንዳገር እኛን አፍርታለች። ከኛ በፊት የነበሩት ኢትዮጵያውያን በነሱ ዕውቀት በነሱ ዘመን የሚያደርጉትን አደረጉ። ለዛ ለጥፋቱ እኛ ተጠያቂ ልንሆን አንችልም። በዛ ዘመን አልነበርንማ። እኛ ልናረግ የምንችለው ያ ዘመን በዛ ዘመን የተሰራው ስተት እንደገና እንዳይደገም የድሮ ታሪካችንን እንደ መኪና መስታወት ይሄን ፊታችን ላይ ያለው የመኪና መስታወት አንዳንዴ እናይበታለን፣ ወደ ኋላ ያለውን ነገር ለማስታወስ እንጂ እየነዳን እሱን ብቻ ማየት አንችልም፣ እንጋጫለና። ወደፊት ነው ማየት ያለብን። አንዳንዴ እንደ ኢትዮጵያዊ የሞቱትን ወገኖቻችንን ከመቃብር ፈልፍለን አውጥተን የኔ ብሔር ነው የኔ ብሔር ነው በመቃብራቸው ላይ እንጣላለን። እነሱ እንደ ኢትዮጵያዊ ግዳጃቸውን ተወጥተው አልፈዋል። እኛ በዘመናችን የጎደለ ብዙ ነገር አለና ያን ጎደሎ አስተካክለን ለልጆቻችን ትልቋን ሰፊዋን ለማንም የማትደፈር ኢትዮጵያ አድርገን ማለፍ የዘመናችን ፈተና ነው። ለዚህ ፈተና እናንተ ኃላፊነት አለባችሁ። አዎ፣ ባለፉት ዓመታት ኢትዮጵያ የሚለው ቃል አሳፋሪ ነበር። ኢትዮጵያን መጥራት ያስገርፍ ነበር። ኢትዮጵያ ማለት መጥፎ ስም ያሰጥ ነበር። ኢትዮጵያ ተረት ተረት ተብሎ ነበር። ለወቀስ አይደለም የማነሳው፣ ማነሳው ስህተት መሆኑን ለማሳየት ነው። ኢትዮጵያ ትልቅ ሀገር ነች ስንል በዓለም ላይ ካሉ ትልልቅ ሃይማኖቶች አንዱ ክርስትና፣ የክርስትና መነሻው መጽሐፍ ቅዱስ ነው። 40 ጊዜ ትጠራለች መጽሐፍ ቅዱስ ላይ። ስለዚህ ይሄ ለአንድ ኢትዮጵያዊ እስላምም ይሁን ዋቄ ፈታም ይሁን ምንም ይሁን ሀገሩ ኢትዮጵያ ግን በክርስቲያኖች መጽሐፍ ላይ ስትጠራ ኩራቱ እንጂ መናደጃው ሊሆን አይችልም። ስለዚህ የኢትዮጵያ በመጽሐፍ ቅዱስ መጠራት ለሁላችንም ክብር ነው። ኢትዮጵያ ነች የተጠራችው። ስለ ኢትዮጵያ ከሙስሊም በላይ ማን ሊናገር ይችላል? ነቢዩ መሐመድ እኮ ከዓለም አገራት መጀመሪያ መርጠው ወደ ሙስሊም ሀገር አይደለም የላኩት፣ ወደ እኛዋ ወደ ኢትዮጵያ ሂዱ፣ እዛ ነው ፍትህ የምታገኙ ብለው እኮ ነው የላኩልን። አሜሪካኖች ጋሌ አውሮፓዎች የሉበትም፣ አፍሪካኖች አልተጠሩም። በሁለቱም ሃይማኖት የምንጠራ ብቸኛ ዜጎች ኢትዮጵያውያን ብቻ ነው። ስለ ራሳችን ታሪክ ስናነሳ የሚጥመንን የሚመቸንን ብቻ አይደለም መውሰድ ያለብን። ለምሳሌ ቁረሾች ሊገሉት ሃይማኖትን ቀይር ሲሉት እምቢ ያለው ቢላል ኢትዮጵያዊ መሆኑን ታውቃላችሁ? ምን ያህል ኮርተንበታል በቢላል። ጣሊያኖች መጥተው አቡነ ጴጥሮስን በጥይት ለመደብደብ ፊታቸው ላይ ሲያቆሟቸው የተናገሩት እንኳን ህዝቧ መሬቱም ለኢትዮጵያ እንዳይ ለጣሊያን እንዳይገዛ ብለው ነው ምለው ፊት ለፊት ለኢትዮጵያ ክብር ጥይት የተቀበሉት። የአቡነ ጴጥሮስም የቢላልም ኢትዮጵያ ማንም በጉልበቱ ሊያፈርሳት አይችልም። ስለዚህ በአሁኑ ጊዜ ወጣቶች በተለይ በተለያየ በደል፣ ቁርሾ፣ እልህ በደረሰው ሁሉ ነገር አቂማችኋል፣ ተናዳችኋል። ያንን የምትወጡበት መንገድ ትፈልጋላችሁ። ቂም፣ እልህ፣ በቀል በውስጣችን ሲቀመጥ ያጠፋናል። አዎ፣ ለጊዜው ስሜታችንን መወጣት እንፈልግ ይሆናል። ከእኛ ስሜት በላይ ነች ይቺ ሀገር። ከኛ ስሜት በላይ ኢትዮጵያ ልጆቿን ትፈልጋለች። እና ለአንዴና ለመጨረሻ ጊዜ እያንዳንዱ እንቅስቃሴያችሁ በሙሉ ከስሜት የጸዳ ሆኖ እርምጃችን በሙሉ ለኢትዮጵያ የሚጠቅም መሆኑን ማረጋገጥ አለባችሁ። አለዛ ኢትዮጵያን አደጋ ላይ መልሰን እንጥላታለን። ይህንን ስላችሁ በኢትዮጵያዊነት የሚያስከብሩን አድዋ ሲነሳ ለምነው ደስ የሚለን? ዓለም ላይ በሙሉ ነጭ በሚገዛበት ዘመን
ጥቁር በባርነት በሚታይበት ዘመን በጣም ጥቂት የቆረጡ ኢትዮጵያውያን እንደማንም መሽንገን ምናምን ሳይዙ በኢትዮጵያዊነት ስሜት ሄደው ነጭ በላይ ነው ሲሏቸው ኢትዮጵያ ሲደርስ የበታች ነው ብለው የረገጡት አድዋ ላይ ኢትዮጵያውያን ብቻ ናቸው። ይህ ታሪካችን ያኮራል። በዚህ ታሪካችን እንኮራለን። አፍሪካውያን በዚህ ታሪካችን ይኮራሉ። ይሄን ሰንደቅ ዓላማ የነጻነታቸው ምልክት ያደረጉት የእምቢባይነት ምልክት ስለሆነ ነው። ዛሬ እነዚህ አይነት ኢትዮጵያውያን ስናስብ በተፈጠረው የብሔር እልህ ግን የምንመርጠው በሙሉ በጎ በጎው ነው። መጥፎ ብሔረሰብ በኢትዮጵያ ውስጥ የለም። መጥፎ ግለሰብ ግን በየጓዳው አለ። ሌባ ግለሰብ በየመስሪያ ቤቱ አለ። ሌባ ብሔረሰብ ግን የለም። እና በዚህ ጊዜ እደግመዋለሁ። ጠይቃችሁ ነው እንዴ? አረ እደግመዋለሁ። ሁልጊዜም በአእምሯችሁ መቀመጥ ያለበት መጥፎ ብሔረሰብ የለም። መጥፎ ግለሰብ ብቻ ሳይሆን በጣም ብዙ ሌባ ግለሰብ አለ። የግለሰብን ብቻ ሳይሆን የአገር ሀብት የሚዘርፍ ትልቅ ሌባ ግለሰብ አለ። የተሰጠውን የህዝብ ስልጣን፣ የህዝብ ወንበር፣ የህዝብ አደራ የግሉ ለማድረግ 24 ሰዓት የደከመ ሌባ ባለስልጣን አለ። ይሄ ሌባው ግን የሚዳኘው በገበያ ቦታ በአደባባይ ህዝብ በተሰበሰበበት ሳይሆን በፍርድ ቤት እውቀት ያላቸው ዳኞች ብቻ ይሆናሉ የሚዳኙት። ያናደደንን ሁሉ ራሳችን ፍርድ እንስጥ ካል ይሄ አገራችንን ወደ ጥፋት ይዟት ይሄዳል። እና ከአሁን በኋላ በኢትዮጵያ የምትኖሩ ወጣቶች፣ በተለይ ይህን መልእክት ዛሬ የምትሰሙኝ ከፊታችሁ ብዙ የሚያበሳጭ ብዙ እንቅፋት፣ የለውጡ ደንቃራ የሆነ ነገር ያጋጥማቸዋል። በትዕግስት የህግ ሰው መሆናችሁን ለዓለም ህዝብ አሳዩ። ምክንያቱም እስከ ዛሬ ድረስ የመናገር መብት ስለሌለን ስለታፈን ስለታሰርን እያል መንግስትን ስንረግም ኖረናል። መንግስት ሌቦቹን ለመያዝ ከፈለገ ተባባሪ እንሆናለን። እኛ ፍርድ አንሰጥም። እኛ በየመንገዱ ላይ ፍርድ አንሰጥም። ይህን በተግባር ማሳየት አለብን። እንደምታውቁት ታሪካችን የመገዳደል ነው። ብዙ ተጋድለናል። ብዙ ሰው ሞቷል። የምንፈልገው ጋር ግን በመግደል አልደረስንም። እንዳልኳችሁ በ66ቱ አብዮት አብዮቱን የተሻለ ለኢትዮጵያ እዚህ ያደርሳለሁ ያለው ኃይል